one good, this one good, she is good, all of good. Bamut, bamut, bamut. Zamanu zamara gizmu terakeke. Technology, siyatu gula pata wadela inateke. Wadela technology, wandu zaka zaka. Arab wadela kaka kuteke. አሳቦ ዘንድሮ አልተቻለም ያበሾቹ ዳቦ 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 አይ ዳቦ ዳቦ የውጭ ሀገር ሱሪ በፋሽን ከመጣ የዳቦ ቅርጻ ቅርጽ ቁጭ አርጎ ያይጣ ደግሞ ሳናግራቸው ሙዲ እየተበላ የማን ነው ጅላጅ ልሉኛል ቀውላላ ዳቦ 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 የመጀመሪያ ቀን ፍቅር ሲጀምረኝ አንዷን ጎበዝ ቲቸር ፈጣሪ ጥሎልኝ ከዚያማ በኋላ በርታ ጠንክር በለው በልበለው ስትለኝ እኔም ስጋልባት እሷም ቸ ስትለኝ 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 ምክንያቱ አልገባኝም ተጠቃሁ መሰረኝ ሰውነቴን እየወረረኝ ራስ ገግሬ እየሰረሰረኝ እንደ መብረቅ ያለ ነፍሴን ቢሰውረኝ ካልጓ ዘሎ ከመሬት ዘረረኝ ከመሬት ዘርሮ ገብየን ሰበረኝ ይሄን እንኳን ይደረሰው ምሌላ ሌላ ዳቦ ጉዳሮ ዳቦ ጉዳሮ ዳቦ ጉዳሮ ዳቦ ጉዳሮ ዳቦ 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 አይ ዳቦ አሁን የመጣው ግን ምንም እንደዚህ ከሆነ ወንዶች ዳገባን ያንተውን ለካው የኔን ምጨብጠው ወጥየን ቅመስልኝ የምን መጥምጠው ይገባኝ አልቻለም የውጭ አገር መላ የገባው ሲጠቀም ያልገባው ተበላ ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ ኃይለኛው ገበሬ ስነቅል ስተክል እሷም ስራ ወዳጅ ስትዳምጥ ስትፈትን ፍቅሩ አጥሞኝኔን ስባዝን ስኳትን ሙሽራው ቀረበ አይዞህ በለው ስትል እማማ ሸጊቱ ብሷቸው አልመሰል ሙሽራው አሉና በታሹ ነው እልል እልል ህዝቡን አስጨፈረው ሰርጉ ሳይበላ ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ወስፈት ምዙ ሽምብራል ዙ ጉዲያ ምዙ ባትሪ አሞራ ገቴ በሰጌ ዳንጓለኝ ምን ልሰራና ዲት የቅምጥ አቅመጥምት የቆማሽ ቆምቁም የንግዴ ላጣሙ ሌላ ወንጅ ተተረጋጊ ሰው አለባክሽ ስም ስምና በዛለት አበሻ ስም ክሽን ፈረንጅ ባጠቃላይ ይለዋል ፖዚሽን ፈረንጅ ፋስ ፈረንጅ ፋስ ፖዚሽን ፖዚሽን አፍቆ የሚበላ ይዛማር ወለላ ሰከፍ ሰከካልኩኝ በሷው ከረሚላ ሁለትክን ነው እንድሩ አልተቻለም ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ ዳቦ በጣም ነክሷል ዳሌ መመልከቱ መነካካት ልብሷል እንኳን በወጣቱ በተለቁ ልብሷል ልብሷል ጉድ አረርክ የቤት እየጠላ የዳሪው ላይ ደላ አብዶ ጨርቁን ጥሮ ህዝቡ ከተብላላ የፈራሁት ነገር ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ አው ጠረፍ የሚመራመር ሁሉን ስለሚያውቀው የዓለምን ሚስጥር ላሳፋታ ሰጦ የሚያሳምነው አይደለም ሌላ ምንም አይደል ዳቦ ብቻ ነው እውነት ነው የሸት ቅምጥል የመልከኛ ገና እውነት ነው ፈለግ በመብራት በብዙ ደላላ እውነት ነው ፍግግ ብለን ቁመን ችስቶች ምን እንብላ ዘንድሮስ የጉድ ነው ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ ዳቦ ጉዳበላ ሰርቆት ለምዶበት ፀሐይዋ ቃጥሎ ድሪ ብሎ ቆመ
ወጥሊት ያበርደውን ያገኝ ደግሞ ደጋገመ ወዲያውስ ተሽካር በዛው ላይ ደከመ አመመው ልክ እንደ ታመመ ተኝቶ አለ ምንን ሲል ከጎኑ እንደ ተከመረ እንዲያ ቀስ ብሎ ያደመ እንደገና ያዘው እንደገና ከዚያው ይዞ ያዘገመ አባውራው ቢደርስ ቁርሱን ሊበላ ያጋጠመው ነገር እንዲያው ሌላ ሌላ እሷንም በቆመት እሱንም በዱላ አጀፉ ጉዳ በላ ያቦ ጉዳ በላ ያቦ ጉዳ በላ የራስን ማርጅቱ እንዲያው ዘመድዬ የራስን ማርጅቱ እንዲያው ዘመድዬ የሌላ ሚለው እንዳበደው ሻ ያቀለባለፈው ይመከረ ይመከር አልሰማ ያለው ትርፉ ሁላ ነው የሸቶች ጉዳይ ናለልኝ ጠበቃ እያለች ባሳዋ ጭራሽ ፈሯለቃ እንደ ሰማችሁት ወጣች ተደልቃ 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 ወጫ ገሯል በቡና ቤት ሰር ደሞ በተማሪ የመልከኛ ማአት ባላለቀ ቁጥር ቁራኛም ጣያልኛ የየውን በፍቅር ያየው ሁሉ ሌሊት ያሰበ ደሞ ያዘገመ ገፍየን ግልፈና ጦ ያድራል እንደ ቆመ አላ ካቱ ካቱ ሽቶ ተቀባብቶ ቢቱን ተወላውሎ ቆንጆ ልጅ አገረድ እንዲያው ሸጋ መስሎ ይፈልጋል ችክም ይፈልጋን ችክም ከቶ ማን ነው ይሆን በዳቦ የሚጨክን እዛ ጋ ቢሆን በአርባ አምስት አመቱ ምንም ያልበረደ ልብ እየሰበረ የስንቱን ቤት ናደው ናደው ኧረ አረ ያያ ናደው ዛሬ ስከረገደው ናደው ጎሚዘውራ አሁን ዋናው ትግል ፍቅር ተጨመረ አይን ስልም ማለትም ፋሽን ማጠረ ሰውነትም ዛለ አልጋውም ዘለለ ታውሱ ተጋግሏል ውጊያው መበርትቷል ቤት ቢነድ ቢተኮስ ጆሮ መስማት ትቷል የኔው ሚሳኤል ነው ትንሽቱ ጣፋጭ ናት መስጣ እስቲ ቀምሰሽያት ብላቶታ አንተ እንደምትም ተውጣ ወጫሉ ዳቦ ጉዳ በላ ዳቦ ጉዳ በላ ዳቦ ጉዳ አባባ ዳምጣቸው አባባ ዳምጣቸው ዳቦ ባራኪሺ ለሰማዩ ጽድቃን ለላይ ቤት ብለሺ ስንቃስ ቋጥረሻቸው ከያዝሻት ግማሽ እየደጋገሙ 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 እየመረቁሽ ቀጥ ብለው ቀጥ ብለው ቀጥ ብለው አደሩን አንቺ ተኝተሽ አንቺ ተኝተሽ አንቺ ተኝተሽ አይዳቦዬ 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 ንጉሥ ዘውድ አስጥሎ የሚያንበረክክ እንዲያው ዘመድዬ መውጫው ሰዓት ሲደርስ የሚያብረከርክ እርግጥ ነው የሰው ምርጫ ሲሆን ጥሬ ሽሮ ክክ የኔ ምርጫ ከኔ የሚለው ልክክ አምጡልኝ ባካችሁ ያችን ጽማም ኬክ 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 ኬክ